እሺ ምንድን ነው ያረካት? አውሬት እየተኛው አብራ ኦኬ አንተ ምን አረካት ከዛ? ሚስተናት ሚስተናት ምን ጨመርክባት ታዲያ ለዋላይ? አላካተም አትለካተም አሳደኳት አሳደካት ያንተ ሚስተናት? አዎ ሶስት አመት ከተደብቄ ገባው ተደብቄ ገባ ዛሬ ግን ታያስ ታያስኩ ወይኔ ዋው አዎ ምን ልታረገው ነው አንተ? ገላለሁ ትገላለህ ገላለሁ ትገላለህ ገላለሁ ለምን ረበት ገላለሁ እዩ እንዴት እንደሚያረገው ባ ትገላለህ አዎ በምን ያገባበት እንደገባበት ሰሙሳ ፈሮሚያ እሺ ልቀቁኝ እኔ እሄዳለሁ ኦኬ እነኚህ ሶስት ወንድምና እህቶቼ ውስጥ ያላችሁ አጋንንቶች አይ ኮማንድ አዛለሁ ልቀቁና አሁን ፍሪ ያነሳል ሰው ከወደቀበት ያነሳል አለው ምረት አይደለም አይተውም ኢየሱስ ይባረክ ይችላል ጌታ እኔ መፈልገው አንተ ነው ኢየሱስን የሚፈልጋለህ እዚህ ውስጥ ሃሌሉያ አንተ ነው እኔ መፈልገው አንተ ነው ሌላው በሙሉ ቀሪ ነው ቀሪ ነው እጫችሁን አንሱስቲ እጫለው ቀሪ ነው ኢየሱስ የተባረከ ይሁን እጫለው አሜን ዛሬ የመጣችሁ ሰዎች እድለኛ ናችሁ ምክንያቱም መርገም የተሰበረበት ቀን ነው ሉክ ከዚህዳችሁ በሚገርም ሁኔታ ማንኛውንም ነገር ለመስራት ያቀዳችሁ ሰዎች ጀምሩ በዚህ ሶስት ወር ውስጥ እጥፍ ማፍራት ይሆንላችኋል አጠገብ ያለውን ሰው በፍጹም ምንም ነገር አይበላሽብኝም በዩ እጀምራለሁ በዩ ይሆንልኛል አሜን ማነሱ መሸቴ በላይነሽ ማነሱ ምሽቴ ቡዜ ቡዜ ከየት ሀገር መጣሽ? ከደብረዘይት አንቺስ? ከደብረዘይት ከደብረዘይት አንተስ ከየት መጣ? ከደብረዘይት ሶስታችሁ ተፈታችኋል ጌታና መስክኑ አንቺ ቡዜ ነው ስምሽ? በላይነሽ በልምሽ ምድር ነው የሚመጣው? አቤት አያቴ መስሎ ነው የሚመጣው? አያትሽ መስሎ ይመጣል? ከዛ ካንቺ ጋር ይተኛል? እንደው እንድገናኝሻል? ነይ ወደዚህ እዚህ ጋር ቆሚ። ከዚህ በኋላ ኢየሱስ ክርስቶስ ፈቶሻል። አሜን አሜን። አላገባሽም? አያት ያለ እንዴት ታገቢያለሽ? ዛሬ ተበጥሷል። እኝ ተበጥሷል። ኢየሱስ የተባረከ ይሁን። ያፍሪ ነጻነሽ። እቺኛዋ ቀጠን ያለችው ከማጋ ነው እዛ ጋር የመጣችው? ና ሂድ እዛ ጋር። ምን ናት እቺ? ባለቤቴ ነች። ሚስት ናት? አዎ። ደ ምን ነው እንደዚህ የሚያረጋት? እንደዚህ ነው ይዛት የመጣው? አይደለም። ታዲያ ምን ሆና ነው? እያት እርግጠኛ ነኝ ሚስት ነች? አዎ ባለቤቴ። ከየት ሀገር ነው የመጣችሁት? ከዚህ ከደብረዘይት። ኦኬ። ስንት ጊዜ ሆናችሁ ከተጋባችሁ? ሁለት አመት። አንተ ወደዚህ አምጣው። አጋንንት
Satan, Balagarachin, Talatachin, Inji, Wadajachin, I don't know. Manal? Yezi abbat ital. Yondu lij abbat. Mirre mi arago sun. Tammo neber. Munun. Chinkillat. Okay. Indevd no? Aw saunnet ust lelit lelit astanyam. Inkilfellom. Inkilfellom timirti attwal ka 2010 amatemrat yemro wodi. Keta gar no izawo metaw. Ka bulbuzoy bulbula kababi. Zoy bulbula. Aw. Okay. Awni fatal. Abdi litaragaw tfelgalle. Ha? Sente gize no ndezi ko nebe koito al ka 2010 wodi ndezi uno yarego 10 11 12 13 4 amet aw kazari jemro egziaber amlak be yesus sim netsa yawotwal amta tswanum wedezi be geta be yesus sim lileyat ifelgal ehe tidarun tita bin bila lela ager nditafa salam ndai nor mi yareg menfes no ያባላቸዋል እርስ በርስ አንዋደድ እንዱ ከሰው ጋር አትግባባም አው ቶሎ ላይ ወለ ያለው መንፈስ እሱ ነው ዋ በኢየሱስ ስም ልቀቁና አው ሂድ ፍሪ ጂሰስ ታንክ ዩ ጂሰስ Kubara papa Tala tesare Gurai kuba Arrakawale Yumanate Atasamalki Wala gulate Wait a minute Manusame Hussein Hussein Eh so many no What is it nasty? ታቆለ ምን ነው አባት አባት ነው ከዛሬ ጀምሮ ከ2010 ጀምሮ ጭንቅላት ላይ የተቀመጠ እርኩስ መንፈስ የለም ነፃ ነው አባቴ ደስ ይበል ትምርቱን ይማራል አው በሰላም ይጨርሳል እግዚአብሔር አምላክ ስሙ ይባረክ ነፃ ወጥቷል እሺ ጌታና መስክኑ እ ወገቧ ላይ ተጠምጥሟል Okay. በፍጹም ምንም ነገር አይሳካላት። ሰባት ናቸው ለዋ ላይ አሁን አያቸዋለሁ። ኢየሱስ ሎክየኛው አንተስ? ሀ? ኦፍ ኃይሌለንም አውቀቷል። ኃይላችሁ ደከመ ኃይላችሁ ደክመዋል ደከመ አበቃ በጣም ደከመ ግን ምንድነው እሷን ስታሮገ የነበረው እስከዛሬ አሰቃይናት ምን ያረጋችሁ ስቃይዋን ምን ያረጋችሁ ስቃይዋና በዛን ስቃይዋና በዛችሁ ትዳር እንዳይኖር ትዳር እንዳይኖር ህይወቷን ከተዳሯ ሊይት ወንድሞቿን ብልት ዛሬ እኔ ከወጣው ሁሉ ይፈወሳል ይወጣል በቃ ነፃ ያወጡብኝ እነሱን ሁሉ ይዛቸዋል ይይዣለሁ ኦኬ ኦኬ ምንም ያላስኩባል ኦኬ ያላስኩባል ነገር የለም በጌታ በኢየሱስ ክርስቶስም ሶስታቸውም ላይ ያለ ያጋንንት ኃይል አሁን በጌታ በኢየሱስም አዝዣለሁ አው Facebook ገጻችንን Prophet Deresse Lakew ህዝባር Anointing TV የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የYouTube ቻናላችንን Anointing TV Channel የሚለውን Subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።